ባለፈው ሳምንት በኬንያ ናይሮቢ ተካሄደው የአፍሪካ ልማት ባንክ አመታዊ ጉባኤ ከመከረባቸው ጉዳዮች መካከል አንዱ የአፍሪካ ሀገራት ያለባቸውን ከፍተኛ የብድር ዕዳን የተመለከተው ይገኝበታል። ኢትዮጵያን በመወከል በጉባኤው የታደሙት የገንዘብ ሚኒስትሩ አህመድ ሽዴ የአፍሪካ ሀገራት የብድር አወሳሰድና አስተዳደር ከአጭር ጊዜ ብድር ይልቅ የረጅም ጊዜ ኢኮኖሚያዊ ግብን ማሳካት የሚያስችል ቀጣይነት ያለው ብድር ላይ ማተኮርን እንደ መፍትሄ ማንሳታቸውን ፎርቹን ጋዜጣ አስነብቧል። ሚኒስትሩ ይህን የተናገሩት በጉዳዩ ዙሪያ በተዘጋጀ የፓናል ውይይት ላይ ነው። በአሁኑ ወቅት ኢትዮጵያን ጨምሮ 22 የአፍሪካ ሀገራት በከፍተኛ የዕዳ ጫና ወይም መክፈል የማይችሉበት ደረጃ ላይ እንደሚገኙ በጉባኤው ተነስቷል። በአዲስ አበባ ዩኒቨርሲቲ የንግድ ሥራ ትምህርት ቤት መምህር የሆኑት ዶክተር ዳኪቶ አለሙ ኢትዮጵያን ጨምሮ የአፍሪካ ሀገራት የገጠማቸው የዕዳ ጫና የሚበደሩትን ገንዘብ በትክክል ማስተዳደር ካለመቻላቸው ይመጣ ነው ይላሉ። የብድር መጠኑ ከፍ ማለት ብቻ ሳይሆን ትልቁ ችግር ብዬ ነው የማስበው። በአፍሪካ ውስጥ የተበደሩትን ብድር በአግባቡ በታለመለት ዓላማና የሰስቴይነብል ፋይናንሲንግ እንግዲህ ተብሎ የተቀመጠው ኢኮኖሚውን ማህበረሰቡን ሊለውጥ በሚችል ሁኔታ ትልልቅ ፕሮጀክቶች፣ ያ ደግሞ ወደፊት ፕሮዳክቲቭ ማለት የምርታማነቱን እየጨመረ ከዛ በሚመጣው መጠን እዳውን ለመክፈል የሚያስችል ነገሮች ለአለመዋል ነው የአፍሪካ ትልቁ የብድር ችግር ሆኖ የታየው እንጂ ሀገራት የትኛውንም ሀገር ብንወስድ መበደር ይዝ አስፈላጊ ነው። ምክንያቱም አንድ ኢኮኖሚ ውስጥ በዛ ሀገር ኢኮኖሚ ውስጥ ጀኔሬት የተደረገ ያለው ሪሶርስ ብቻ በመጠቀም አይደለም ሀገር ሊያድግ የሚችለው። ከውጭም በፎሬን ዳይሬክት ኢንቨስትመንትም ሊሆን ይችላል፣ በብድርም ፋይናንስ እየተደረገ ነው ኢኮኖሚ ማደግ ያለበት። አይ ቲንክ ዲስከሽኑ ላይ የተቀመጠው አስፈላጊም ነው ብዬ የማስበው እንዴት ብድሩ መዋል አለበት የምለው ትልቅ ተጽዕኖ ወይም ብዙ ኢንፋሲ ቢሰጠው የተሻለ ነው እያስባለሁ። ኢትዮጵያ ካለባት አጠቃላይ ዕዳ መካከል 28 ቢሊዮን ዶላር የሚሆነው ከውጭ የተበደረችው እንደሆነ የገንዘብ ሚኒስቴር መረጃ ያሳያል። አፍሪካ ያለባት ዕዳ ደግሞ 1.15 ትሪሊዮን ዶላር እንደሚደርስ የሚገመት ሲሆን ይህም የአህጉራዊ ጥቅል ምርቱን 2 እጥፍ ገደማ እንደማለት ነው። የምጣኔ ሀብት ባለሙያው ዶክተር አግሎግ ቢራራ ውሳኔ ሰጪ የሆኑ የአፍሪካ መንግስታት ብድርን በሚወስዱበት ወቅት ለምን እንደሚያውሉትና መቼ እንደሚከፍሉት ግልጽ ፖሊሲ አለማስቀመጣቸው የችግሩ ሌላኛው ምክንያት ነው ይላሉ። መንግስት በሚበደርበት ጊዜ ምን ሰርቶበታል፣ ለምን ጥቅም ዋለ፣ እንዴት ነው እዚህ ክራይሲስ ውስጥ የገባን የሚለው ጥያቄ አይ ቲንክ መሰረታዊ የሆኑ የፖሊሲ የአመራር ችግሮች አሉ ማለት ነው። አለያ እኮ ችግር ውስጥ አንገባም ነበር አይደለም። እዳ መበደር ከውጭ መንግስታት ባይላተራልም ሆነ መልቲላተራል በዚያ መመካት አያዋጣም፣ ለአፍሪካ በፍጹም አያዋጣም። የማያዋጣበት ምክንያት ምንድን ነው? ለአምስት ዓመትም ቢሰጥ ያን እዳ መከፈል አለበት። ዋናው ነገር ምንድን ነው? የሀገር ውስጥ አቅምን ማጠናከር ያስፈልጋል። ባጀትን በዲስፕሊን መጠቀም፣ ብድርም ሲገኝ ኮንሴሽናል ኤድ ለምሳሌ ከአይዳ የሚገኝ ብድር አለ አይደለም፣ ለአምስት ዓመት የሚሰጥ ኢንትረስት ፍሪ ሎ ኢንትረስት። ያንንም እኮ እየተቀበልን ስንት ዓመት ሆነን እኮ ከ1950ዎቹ ጀምሮ እስካሁን ድረስ ኢትዮጵያ ብዙ ድጋፍ አግኝታለች። ግን ያነ ምን አመጣ? መሰረታዊ የሆነ መዋቅራዊ ለውጥ አምጥቷል ወይ? የኢትዮጵያ ሕዝብ ለምሳሌ የኑሮ ፍላጎቱን ምግብ፣ መጠለያ፣ ውሃ የመሳሰሉት የጤና አገልግሎት የመሳሰሉትን መሰረተ ልማት እንደዚህ የመሳሰሉትን አግኝቷል ወይ ሸፍኗል ወይ የሚለውን በጥያቄ በምንጠይቅበት ጊዜ አላደረገም፣ አልተቻለም ዋይ ብለን መጠየቅ ይኖርብናል። ኢትዮጵያ ያለባቸውን ዕዳ በጊዜው መክፈል ካልቻሉ 3 የአፍሪካ ሀገራት መካከል አንዷ መሆኗም የሚታወቅ ነው። መንግስት ያለበትን የብድር ዕዳ ለማስተካከልም ከአበዳሪ ሀገራትና ከዓለም አቀፍ ተቋማት ጋር እየተደራደረ ይገኛል። ዶክተር ዳኪቶ አለሙ እንደሚሉት ኢትዮጵያን ጨምሮ የአፍሪካ ሀገራት ዕዳቸውን በጊዜ ለመክፈል አለመቻላቸው ለኢኮኖሚያቸው አስፈላጊ የሆነውን የውጭ ቀጥታ ኢንቨስትመንት እንዲያጡ ሊያደርጋቸው ይችላል። ይህ ደግሞ በኢኮኖሚ ላይ የሚፈጥረው ጫና ከፍተኛ መሆኑን ይገልጻሉ። የሚመጣው ብድር ትራንስፓረንት ወይ ደግሞ ግልጽ በሆነ ሁኔታ በትግልጽ በሆነ ሁኔታ ካልመጣ የምናመጣቸው ብድሮች ብዙ ነገሮችን በማወዳደር ለኢኮኖሚ ወይንም ለአገሪቷ በሚጠቅም ሁኔታ ብድሮቹ ካልመጡ ያገኘናቸውን ብድሮች በሙሉ የምንወስድ ከሆነ አሁን የምናየው አይነት የዕዳ ጫናው ከፍ በማለት ቀውስ ነው የሚፈጠረው። እንግዲህ የብድር ቀውስ ማለት አንድ ሀገር ተበድሮ ዕዳ ለመክፈል ይዝ የብድር ቀውስ ነው ባይዝ። እነዚህ ደግሞ ትልቅ ብዙ እንትን ኢምፕሊኬሽን አላቸው። ሀገሪቱ ላይ የሚያመጣቸው ብዙ ጫናዎች አሉ። ለምሳሌ አንድ ሀገር ዕዳውን መክፈል አለመቻል ፎሬን ዳይሬክት ኢንቨስትመንት እናመጣለን ብለን ማሰብ እዛ አንችልም።
ሀገሪቱ ላይ ያለው ታማኝነቷን ይቀንሳል። እነዚህ ነገሮች ኢኮኖሚው ተመልሶ በጥሩ ሁኔታ እንዳይንቀሳቀስ ያደርጋል እና ብድሩ የሚመጣው ብድር ጠቃሚ በሆኑት ሁኔታዎች ላይ በአግባቡ ማስተዳደር ብቻል ለወሳኝ ነገሮች ብቻ እና ለረዥም ነገሮች ነገሮች ያውም በድርድር በተለይ እነዚህ ከንግድ ከሆኑት ድርጅቶች ብድር የተሻለው ይህ መልቲናሽናል የምንላቸው ወይም መልቲላተራል ብድሮች ከአይኤምኤፍ ሊሆን ይችላል፣ ወርልድ ባንክ፣ የአፍሪካም ዴቨሎፕመንት ባንክ ሊሆን ይችላል። እነዚህን በመጠቀም ፋይናንስ ማድረግ የተሻለ ኢኮኖሚውን እንዲያድጉ ያደርጋል። ዶክተር አክሎግ ቢራራ በበኩላቸው ሀገራቱ ያሉባቸውን እዳዎች ለማስተካከል ጥብቅ የገንዘብ ወጪ አስተዳደርን በመከተልና የሚገኙ ብድሮችን ከውጭ የሚያስገባቸው ምርቶች መተካት ወደሚያስችሉ ኢንቨስትመንቶች በመቀየር ላይ አተኩረው ሊሰሩ እንደሚገባ ይመክራሉ። ብድርን ለምርት ማዋል ዋናው መሰረታዊ መርህ መሆን አለበት። እኔ የምጠቀመው ምሳሌ ደቡብ ኮሪያና ቪየትናም ያደረጉትን ነው። ደቡብ ኮሪያም ቪየትናምም ሌሎችም አሉ፣ ቻይናም ያደረገችው ተመሳሳይ ነው። ብድርን ለምርት እድገት መጠቀም እንጂ ለምሳሌ ፋብሪካዎችንን በደንብ ማስፋፋት፣ የህዝብን ፍላጎት የሚያሟሉ እቃዎችን በሀገር ውስጥ ማምረት፣ ምክንያቱም መጫሚያ፣ መድኃኒት፣ ምግብ ወዘተ ከውጭ ሀገር የሚገዛ ከሆነ የውጭ ምንዛሬ ያስፈልጋል ማለት ነው። ስለዚህ የውስጥ ፍላጎትንም ማስፋፋት ያስፈልጋል። በተጨማሪ ደግሞ ለውጭ ኤክስፖርት የሚሆኑ በጣም የሚፈለጉ ኮምፒቲቲቭ ፕራይስ የሚያስገኙ ነገሮችን ማምረት ያስፈልጋል እና መዋቅራዊ ለውጥ ያስፈልገዋል። የኢትዮጵያ ኢኮኖሚ የገጠር ኢኮኖሚ እኮ ነው አሁን ያለው። የገጠሩ ኢኮኖሚ ደግሞ በጣም ኋላ ቀረ ነው። ያን መዘመን ያስፈልጋል፣ ዘመናዊ ማድረግ ያስፈልጋል። የኢትዮጵያ መንግስት የሀገር ውስጥና የውጭ ጠቅላላ ብድር በአሁኑ ወቅት 64.2 ቢሊዮን የአሜሪካ ዶላር መድረሱን የገንዘብ ሚኒስቴር ከሰሞኑ ለሕዝብ ተወካዮች ምክር ቤት በሰጠው ማብራሪያ ላይ ገልጿል። ይህም ከጠቅላላ የሀገር ውስጥ ምርት ጋር ሲነጻጸር 39.4 በመቶን ይይዛል። ለአሜሪካ ድምፅ አስማማየ ነው፣ ዋሽንግተን ዲሲ።